ሰላም እንደምን አላችሁ የአቢሲኒያ ሚዲያ ቤተሰቦቻችን በዛሬው መሰናዷችን ይዘንላችሁ የመጣነው ዛሬ ህዳር 5 ቀን ገበያ ላይ በዋለችው የፍትህ መጽሔት ላይ የተቀመጠውን የምርመራ ሪፖርት ይሆናል። የምርመራ ሪፖርቱ የኢትዮጵያ አየር መንገድ ጁንታስ የሚል ሲሆን በተመስገን ደሳለኝ ተጽፏል። የዚህ ሪፖርት መረጃዎች በፍትህ መጽሔት የምርመራ ቡድን የተሰበሰበ ሲሆን ተመስገን ደሳለኝ ለአንባቢያን በሚያመች መልኩ አስተናድቶታል። አብራችሁን ቆዩ። የኢትዮጵያ አየር መንገድ ጁንታስ። የኢትዮጵያ አየር መንገድ በአቶ ተወልደ ገብረ ማርያም ስር ካደረ በኋላ በአያሌ ችግሮች ተተብትቦ ተንገራግጧል። በተለይ የጥንካሬው መገለጫ የነበረው የሰው ኃይል ፍልሰትና የአገልግሎት ጥራት የሽቁልቁሎቹ ተጠቃሽ ናቸው። የመጽሔቱ የምርመራ ቡድን የችግሮቹን መሰረታዊ መነሻዎች ለማጥናት ባደረገው ጥረት ክሱት ጉዳዮችን በከፊል ለይቶ የግኝቱን ውጤት በግርድፉ በሁለት መድቦታል። ዘርተኮር ፖሊሲ ያልተጻፈ መመሪያ መደረጉና የመልካም አስተዳደር ጦት። በድህረ ደርግ 4 ኪሎን የጨበጠው ህወሓት መራሹ መንግስት ኢትዮጵያ አልቦ ወደብ ለሆነችበት ፍርደ ገምድል ፖለቲካ ከሻቢያ ያላነሰ ሚና እንደነበረው የዘነጋው ማን ነው? ካለፉት 10 ዓመታት ወዲህስ አየር መንገዱን ዘርና ሃይማኖትን በተመረኮዘ መዋቅር እንደ አዲስ ለማዋለድ በተወልደ ገብረ ማርያም አዝማችነት ያልተፈነቀለ ድንጋይ እንደሌለ አላውቅም የሚለው ማን ነው? በእርግጥ ተቋሙ አሁን ላይ መታነቂያ ገመዱን በራሱ እጅ ወደሚያበጅበት ገደል እየተቃረበ ነው። ብዙዎቹ አገራዊ ምልክት የሚያደርጉት ይህ ኩባንያ በኮሎኔል መንግስቱ ኃይለ ማርያም ዘመን ሞቱን ከሚያፋጥን ተግዳሮት ፊት ቆሞ እንደነበረ ይታወሳል። ችግሩ በአጭር ተቋሽቶ ከጉድጓዱ አፋፍ ቢመለስም ቅሉ ወቅቱ የፓርቲ ፖለቲካ ሽፋን ከመሆን በዘለለ እንደ ጫት የተገረበበትም ነበር። ዛሬ ኢሃፓ፣ ነገ መኢሶን፣ በህይወት ከተረፉ ደግሞ በአብዮቴ ማሪኝ ቀኖና የለሽ ንስሐ ሰደድን መቀላቀል እንደ ብልጠት የተቆጠረበት የጦጣ ዘመን። ወታደራዊ መንግስትም በአቪዬሽን ሳይንስ የሚተነፍሰውን ተቋም በግራ ዘመም ህልዮት አስጨንቆ በኢሳፓ አባላት እስከ መቆጣጠር ደርሶ ነበር። ያዝነኛ ተቋምም እንዳንበጣ በወረረው ካድሬ መንጋ ወደ አስከፊ ውድቀት እንደተንደረደረ ነበር። ክስተቱ የተረኝነት ሳቤ ምን ያህል አውዳሚ እንደሆነ ስለሚያሳይ በወቅቱ የአገሪቱ ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ ካስነበቡት መጽሐፍ ሰፋ አድርገን እንጠቅሳለን። የ1966 ህዝባዊ አብዮት አመጽ ሲፈነዳ የፖለቲካ ወላፈን አየር መንገድ ውስጥም ገብቶ ያምሰውና ያተራምሰው ገባ። የድርጅቱ ስራ አስኪያጅ ኮሎኔል ስምረት መድህኔ ተነስተው የከተማ ልማትና ቤት ሚኒስተር ሆነው ተሾሙ። በምትካቸው የአየር ኃይል ባልደረባ የነበሩት ጄኔራል ታፈሳ ያለው በዋና ስራ አስኪያጅነት ተመደቡ። ጄኔራሉ የአየር መንገዱን የስራ አካሄድ በሚገባ ሲያጠኑ ሰራተኛውን ለማስደሰትና ተቀባይነት ለማግኘት ሲሉ የማኔጅመንትና የሰራተኛው የነበረውን ክፍፍል በማፍረስ የስራ ዲሲፕሊንና ግንኙነት እንዲላላ አደረጉ። ሰራተኛው ምድብ ስራውንና ኃላፊነቱን ከመወጣት ይልቅ ከለላ ለማግኘት በህቡ ይንቀሳቀሱ ወደ ነበሩ የፖለቲካ ድርጅቶች መጠጋት ጀመረ። በትራንስፖርትና መገናኛ ሚኒስተር ለውጥ በሐዋርያነት ተመድቦ የነበረው ሊዲንግ ቴክኒሽያን ደምሰው ካሳይም ሰራተኞቹ ከምድብ ስራቸው ተነስተው የማሌ ሳይንስ እንዲያጠኑ ማክሰኞና ሐሙስ የቀበሌ ስራዎችን እንዲያከናውኑ በመደረጉ አየር መንገዱ ዓለም አቀፍ ግዳጁን ለመወጣት ተሳነው። በአጭሩ በማኔጅመንት ድክመት፣ በካድሬዎች ጣልቃ ገብነት ግልብ አሰራር አየር መንገዱ ከእለት ወደ እለት እየወደቀ መጣ። ሊቀመንበር መንግስቱ አየር መንገዱ ወደ ውድቀት ማምራቱን ሲገነዘቡ ስር ነቀል እርምጃ በመውሰድ መፍትሄ እንድታስገኙ በሚል ለእኔ፣ ለጓዳ ማኑኤልና ለጓዴ ሱፍ ጥብቅ መመሪያ ሰጡን። የቀድሞ ስራ አስኪያጁን ኮሎኔል ስምረትን አማክረው የሰጧቸውን ሐሳብ ተረከውታል። በአየር መንገዱ ከፍተኛ ልምድና ሙያ የነበራቸው በውጭ አገር ተመድበው በመስራት ላይ ሲሆኑ በቂ ልምድና ችሎታ ባላቸው ሰዎች አለመተካታቸውን፣ በፖለቲካው ምክንያትም ስራና የሰራተኛው ዲሲፕሊን መቀነሱን ገለጹ። የተስተካከለ መዋቅር እንደሚያስፈልግና መወሰድ ስላለበት እርምጃም ሐሳባቸውን አካፈሉን።
በወቅቱ ኒውዮርክ ይገኙ የነበሩት ካፒቴን መሐመድ በዋና ስራ አስኪያጅነት ሰናአ የመን የነበሩት አቶ አሰፋ አምባዬ የሽያጭና ገበያ ምክትል ስራ አስኪያጅ ናይሮቢ ኬንያ ይገኙ የነበሩት አቶ ወልደ ገብርኤል ጻሃዬ የፕላን ምክትል ስራ አስኪያጅ ሆነው በአንድነት ቢመደቡ አየር መንገዱን ከውድቀት ለማዳን እንደሚችሉ እምነታቸውንና ምክራቸውን ለገሱን ይላሉ ፍስሃ ደስታ። መጽሐፉ ሶስት ሰዎች ከተጠሩ በኋላ አቶ መሐመድ የታጩበትን ኃላፊነት ከመቀበላቸው በፊት ቀድመ ሁኔታ ማስቀመጣቸውንም ነግሮናል። ለመስሪያ ቤቱ አስፈላጊ የሆኑ የዲሲፕሊን ጉድለት ያለባቸውን ወዘተ እስከ 400 የሚሆኑ ሰራተኞችን ለማስወጣት መንግስት ከጎናቸው የሚቆም መሆኑን ካረጋገጠላቸው እንደሆነ የሚገልጽ ያልጠበቅኩትና ያላሰብኩትን ቀድመ ሁኔታ ቀረቡልኝ ይላሉ። ምክትል ፕሬዝዳንቱ ከመስማማት በቀር አማራጭ አልነበራቸውም። ተቋሙን የተረከቡት አቶ መሐመድም ሁሉም የመስሪያ ቤት ኃላፊዎች ሹመታቸው በአዲስ ማኔጅመንት እስኪጸድቅ ድረስ ተጠባባቂ መሆናቸውን የሚገልጽ ማስታወቂያ ለጠፉ። ቀጥሎ ደግሞ አስፈላጊ ያሏቸውን ሰራተኞች በሙሉ ጠርገው አስወጡ። አየር መንገዱም በዛው አመት አትራፊ ሆነ። ደርግ የወሰደውን ውጤታማ እርምጃ በልቦናችን አሳድረን የኮሎኔል ፍስሃ ደስታ መጽሐፉን ፈገግ በሚያሰኘው ገጠመኙ እናሰናብተው። አንዳንድ የማውቃቸው የአየር መንገዱ ሰራተኞች ሂደቱን አስመልክተው ነብዩ መሐመድን ላኩልን ብንላችሁ ግራይ መሐመድን ላካችሁብን ይላሉ ይቀልዱብን ነበር ይላሉ። ዛሬም የኢትዮጵያ አየር መንገድ ከዘገምተኛ ሞቱ የሚታደገው ነብዩ መሐመድን ስለመሻቱ እያሰላሰልን እንቀጥል። ተቋሙ በብቁ ሙያተኞች መደራጀቱንም ሆነ በመርመራ ሪፖርቱ የሚጠቀሱ ችግሮችን ታሪካዊ ዳራ ለመረዳት የ1985ቱን ክስተት መጥቀስ ተገቢ ነው። የአየር መንገዱን የቦርድ ሰብሳቢ የሽምቅ ውጊያው መሪ ሲዬ አብርሃ ነበር። ያኔ ሲዬን ጨምሮ አብዛኛው የህወሓት አመራር አየር መንገዱ ከአየር ኃይል ባልተናነሰ ወግቶናል፣ የነፍጠኛ መከማቻ ነው የሚል አደገኛ አስተያየታቸውን እንኳን ለመደበቅ አይሞክሩም ነበር። የዚህ ክፉ ውርስ አስቀጣዮች ዛሬም እንዳሉ ወደ ታች እንመለስበታለን። የሆነ ሆኖ ማኔጅመንቱን ላጠናው የማስፋፊያ ፕሮጀክት የተጠየቀው የበጀት ጭማሪ ውድቅ በመደረጉ የተበሳጩ 47 የማኔጅመንት አባላት የተቃውሞ ፊርማ አዘጋጅተው ለስራ አስኪያጁ ካፒቴን ዘለቀ ደምስ ያቀረቡ። ካፒቴኑ በማመልከቻው የተዘረዘሩትን የቅሬታ ምክንያቶች አንብበው ሲጨርሱ የራሳቸውንም ስም 48ኛ ተራ ቁጥር ላይ ጽፈው ከፈረሙ በኋላ ወደ ቦርድ ሊቀመንበሩ አስተላለፉት። በማግስቱ የተሰማው የሲያ ብርሃን ተዛዝ ማንንም ያልጠበቀው ነበር። በፒቲሽኑ የተሳተፉ በሙሉ ንብረት አስረከበው ግቢውን እንዲለቁ አደረገ። የዚህ ማሳያ ትኳሬ ጭብጥ ዋናውን ጨምሮ 48 የማኔጅመንት አባላት ስለመባረራቸው አይደለም። ከታች የነበሩት አመራሮች ክፍተቱን ሞልተው ተቋሙን በውጤታማነት ከማስቀጠላቸው ብቃት እንጂ። በእርግጥም ተፈናቃዮቹ አመራሮች ተተኪ በማፍራት አየር መንገዱን ከውድቀት ታድገዋልና ምስጋና ይገባቸዋል። ለአገራዊ አበርክቷቸው ክቡድነትም የአክብሮት ባርኔጣችንን ከፍ እናደርጋለን። ዛሬስ የሚለው ዋናው ጥያቄ ነው። ተወልደ ከመጣ በኋላ ነባሩ አሰራር ተቀይሯል። ከቅያሪውም ጋር በኃላፊነት የመመደቢያ መስፈርት የነበሩት ልህቀትና የስራ አፈጻጸምን የተንተራሱ ሚዛኖች ወደ ጎን ተብሏል። ሁነቱን ግራውንድ ቴክኒሽያን ክፍልን ምሳሌ አድርገን እናብራራው። ስልጠናውን የጨረሰ አንድ ጁኒየር ቴክኒሽያን በዚህ ደረጃ 2 አመት የመስራት ግዴታ አለበት። ከ2 አመት በኋላ ዲፓርትመንቱ የሚያዘጋጀውን ፈተና ካለፈ ሲኒየር ቴክኒሽያን 1 ተብሎ 1 አመት ያገለግላል። ከአመት በኋላ ደግሞ አሁንም በፈተና ወደ ሲኒየር ቴክኒሽያን 2 ከፍ ይላል ማለት ነው። ከታታይ እስከ ለዓላይ የአመራር እርከን መሸጋገሪያው መንገድ ልምድ ፈተናና የተለያዩ መመዘኛዎች የነበሩበት የልህቀት ዘመን ትዝታ ብቻ ሆኖ ቀርቷል። የአየር መንገዱ የስልጣን ተዋረድ ከፍተኛ መካከለኛና የበታችኛ ማኔጅመንት በሚል ክፍለት የተበጀ መሆኑን ይዘን ወደ ቀጣዩ ርዕስ እንለፍ። የተነቀሉ ዋርካዎች። ተወልደ ዋና ስራ አስፈጻሚ ከሆነ በኋላ የወደፊት ተገዳዳሪ መቀነስ ያሰላ በሚመስል መልክ ተቋሙ ለስድስት አስርት ዓመታት ያፈራቸውን ከአናት የተቀመጡ የማኔጅመንት አባላት አባሯል። ውጣ አትበለው እንዲወጣ አድርገው እንጂ በሚል ብሂል ብዙዎቹ ተማረው እንዲሄዱ ተገፍቷል።
كتول دقار لوان ناس راس فزامي النتية تودا الدروت ويزارو فريهوة توركو عطو كنفا كهسينا عطو كاسيم جرسو زاري عندات شوم بمسرابي توست على منورات شون تقينا مانو بلو ماسبو يجنقال بملا سراتنيو عكبروتنا عدناكو تيجرات شو كنبروت يتقفو كفتنيا مرارا والاتوستم ماسا يانتقس عندنيا ويزارو فريهوة توركو አሁን የኢትዮጵያ ቀይ መስቀል ዋና ስራ አስፈጻሚ ሁለተኛ አቶ ጎበና ሚካኤል ተገፍቶ ከወጣ በኋላ አዲስ አበባ ዳቦ ቤት ከፍቶ ሲሰራ ቆይቶ የሩዋንዳ አየር መንገድ ከፍተኛ ኃላፊ ሆኖ እያገለገለ ሳለ በቅርቡ ህይወቱ ያለፈ ሶስተኛ አቶ ዘመነ አሁን በሂኒካን ቢራ ፋብሪካ ከፍተኛ ኃላፊ አራተኛ አቶ ሳሙኤል አሰፋ በሌላ አየር መንገድ ውስጥ ከፍተኛ ኃላፊ አምስተኛ አቶ ቴዎድሮስ ባልቻ የአቪዬሽን ትምህርት ቤት ዳይሬክተርነትን ጨምሮ በተለያዩ ከፍተኛ ኃላፊነቶች ላይ ከማገልገሉም በላይ የአየር መንገዱ የቦርድ አባል እንደነበር ይታወሳል ተገፍቶ ከወጣ በኋላ የሩዋንዳ አየር መንገድ አቪዬሽን ትምህርት ቤት ኃላፊ ሆኖ እየሰራ ነው ስድስተኛ አቶ ዮናስ ዮሐንስ የኢንጂነሪንግ ዳይሬክተር የነበረ ሲሆን ተገፍቶ ወደ አሜሪካ ሀገር ተሰደደ። ሰባተኛ አቶ ማቴዎስ ጸጋዬ በአውሮፕላን ጥገና ክፍል ዳይሬክተር የነበረ ተገፍቶ ከለቀቀ በኋላ በአሜሪካን የአቪዬሽን ስራ ላይ ያለ። ስምንተኛ አቶ አሸናፊ አለማየሁ የኳሊቲ አሹራንስ ክፍል ማኔጀር የነበረ አሁን በሌላ አየር መንገድ የሚሰራ። የተወልደ ሚዜና የቅርብ ሰዎቹ ጡረታ ከወጡ በኋላ ተመልሰው የማኔጅመንቱ አባል ስለመደረጋቸው አስተዋሰን እንለፍ አቶ ቡሴራውል VIP Strategic Planning and Alliance ሁለተኛ አቶ ኃይሌ ተስፋዬ Director Base Maintenance ሶስተኛ አቶ ሰለሞን ደበበ VIP Aviation Academy ዛሬ የኢትዮጵያ አየር መንገድ ተተኪ አመራር እንዳይኖር የተደረገው በተወልደ ገብረ ማርያምና በቀድሞ የደህንነቱ አለቃ ጌታቸው አሰፋ ሰራሞኑ ጻሃ ያገነተረው ኡነታ ነው የተቋሙ መዋቅርም እንዴት ተቆላልፎ ለአዲስ አስተዳደር የሚያስጀግር የመሰለ ቅርጽ የተበጀለት በዚሁ መንገድ እንደሆነ ልብ ይሏል ተወልደ የተኮሳቸው ጥይቶች የተወልደ አስተዳደር አየር መንገዱን ወደ ጸጥተኛ ሞቱ የገፋበት ስልታዊ አካሄድ በመካከለኛውና በታችኛው የማኔጅመንት ክፍል ለመመደብ መስፈርት የነበረውን ሚዛን በመሰባበር ይጀምራል። የሁለቱ መዋቅሮች የስልጣን ተዋረድ ፎርማን ሱፐርቫይዘር ማኔጀርና ዳይሬክተር በሚሉ ማዕቀፎች ውስጥ ይወድቃሉ። በርግጥ ሊድ የሚባል አንድ የማኔጅመንቱ አባል አክት ያደረገ ነበር ከትርፋቱ የማይቋደስ የበታች መዋቅር መኖሩን አልዘነጋውም። ከተወልደ በፊት በእነዚህ የሐላፊነት ቦታዎች የመመደቢያ መንገዱ አንድ ብቻ ነበር። በውድድር የተሻለ ሆኖ መገኘት አሁንም ግራውንድ ቴክኒሽያን ክፍልን እንደማሳያ ወስደን እናፍታታው ሊድ ቴክኒሽያን ለሚባለው ቦታ ሰው ሲያስፈልግ ማስተዋቂያ ይወጣል ለመወዳደር የሚፈቅደው ደግሞ ለሲኒየር ቴክኒሽያን 2 ብቻ ሲሆን የሥራ አፈጻጸማቸውን በማያት ሲቪ ካቀረቡ በኋላ የተግባርና የቃል ፈተና ይሰጣቸዋል ከፍተኛ ውጤት ያመጣው ቦታው ላይ ይቀመጣል ተወልደ የናደው ይህንን ነው ሊድና ፎርማልን ጫፍልቆ ቲም ሊደር የተሰኘ መዋቅር ፈጥሮ ሲያበቃ ቀድሞ የነበረውን ውድድር ፈተና አስቀርቶ ማኔጅመንቱ የወደደውን ብቻ የሚያስቀምጥበትን ጥቅመኛ አሰራር አበጅቷል። ችግሩን የከፋ የሚያደርገው ይህ መሰላል ከታችኛው እስከ ከፍተኛው የሐላፊነት ቦታ መረማመጃ የነበረ በመሆኑ ነው። የመለስ ዜናዊ ገበሬም ቢሆን ሚኒስትር እናደርጋለን ክፉርስን እንደወረደ አቪዬሽን ላይ ተፈጽሟል። በተወልደ ዘረኛ አስተዳደር የተከፉና የተገፉ 101 ቴክኒሽያኖች የክፍል ኃላፊዎችንም ይጨምራል ስለመፍለሳቸው የምርመራ ሪፖርቱ አረጋግጧል 83ቱ ነዋሪነታቸውን አሜሪካ ሀገር አድርጓል ለማሳያ የሥራ ልምዳቸው ከ15 ዓመት በላይ የሆነውን እንጥቀስ ግርማ ኩንቢ 30 ዓመት ቴዎድሮስ ባልቻ 25 ዓመት ውብሸት ቢተው 25 ዓመት በረከት ተስፋ ማርያም 20 ዓመት ማቴዎስ ጸጋዬ 19 ዓመት ታሪኩ ከበደ 18 ዓመት አትክልት 18 ዓመት አለማየሁ መገናሳ 17 ዓመት ፍቃደ ስላሴ ኩማ 16 ዓመት
ፈቃዱ ነጋሽ 16 ዓመት ስመኝ ፍሩ 16 ዓመት ታጀበ ወንድምነህ 16 ዓመት መንግስቱ ታደሰ 16 ዓመት ሄኖክ ደጀኔ 16 ዓመት አብርሃም ሰይፉ 16 ዓመት ዘካርያስ ይመኑ 16 ዓመት ካሳሁን መንግስቱ 16 ዓመት ጌታቸው እንግዳ 15 ዓመት ታምሩ ፊጣ 15 ዓመት የጠለሸው መልካም ስም በዘር በዘመድ በፖለቲካ በወዳጅነትና መሰል የጥቅም ትስስሮች የተቋሙ ጥራት ለአደጋ ተጋልጧል። የአፍሪካ ኩራት የነበረበት ገድለግናኒዮም እንደ አክሱማውያን ዘመን የሩቅ ተረት እየመሰለ ነው። ለአመታት ለአውሮፕላኖቻቸው ጥገና ከኢትዮጵያ አየር መንገድ ጋር ተስማምቶ የነበሩ የውጭ አየር መንገዶች ውል እያቋረጡ መሆኑ አንዱ ማሳያ ነው። ታንዛኒያ ደንበኝነቷን ከሰረዘች ሰነባብታለች። ሩዋንዳ የውል ስምምነቱ ከሚጠናቀቅበት እንደ አውሮፓውያን አቆጣጠር ጃንዋሪ 2021 በኋላ ኮንትራቷን ማደስ እንደማትፈልግ ለኢትዮጵያ አየር መንገድ ማሳወቋን የፍትህ ምንጭ ተናግሯል። ሁነቱ የበለጠ አንገት የሚያስደፋው የሁለቱን አገራት አቪዬሽን ያቋቋሙት በተወልደ የተገፉ ኢትዮጵያውያን መሆናቸውን ስናስታውስ ነው። እንደ አውሮፓውያን አቆጣጠር መስከረም 8 2020 የደረሰው አደጋም የተቋሙ መውረድ ምልክት ነው። በወቅቱ ንብረትነቱ የኢትዮጵያ አየር መንገድ የሆነ B787 አውሮፕላን ETOO የተባለ በጥገና ላይ ያለ የፊት እግሩ ወይም ኖዝ ላንዲንግ ጊር ታጥፎ በአፍንጫው በመውደቁ ከፍተኛ ጉዳት ደርሶበታል። ይህን ተከትሎ የችግሩ መነሻ ሲጣራ አንዲት አጭር የብረት ዘንግ መግባት ከነበረበት ትክክለኛው ቀዳዳ አጠገብ ባለ ሌላ ቀዳዳ ውስጥ በስህተት በመግባቷ ሆኖ ተገኝቷል። ስማቸው እንዲጠቀስ ያልፈለጉ የድርጅቱ ባልደረባ በእንዲህ አይነቱ የጥገና ጊዜ አውሮፕላኑ የድንገተኛ የእግር መታጠፍ እንዳይገጥመው የሚከላከል እግሩ ላንዲንግ ጊር ላይ በሚገኝ ቀዳዳ ውስጥ አጭር የብረት ዘንግ ጊር ፒን የግድ መግባት እንዳለበት ሁሉም ባለሙያ ያውቃል ይላሉ። ታዲያ ይህ ስህተት እንዴት ተፈጠረ? ስህተቱ ሙሉ በሙሉ የማኔጅመንቱ ነው። ምክንያቱም የአውሮፕላኑ አምራች ቦይንግ እንደ አውሮፓውያን አቆጣጠር በጁላይ 23 2019 አደጋው ከመድረሱ አንድ ዓመት አስቀድሞ የኛን አየር መንገድ ጨምሮ ለሁሉም ደንበኞቹ ኋለኛዋ አሳሳሽ ቀዳዳ መደፈን እንዳለባት በደብዳቤ ያሳውቃል። የተወልደ ማኔጅመንት ግን ይህንን ከክፉ አደጋ የሚከላከል ምክር ሐሳብ ጭራሹን ረስቶታል። ወይም የተቋሙ ንብረቶች ቢወድሙ ደንታ አልሰጠውም መሰለኝ። አንድ አመት ዘግይቶ ያውም አደጋ ከደረሰ በኋላ ነው ለጥገና ክፍሉ ያሳወቀው። አሳዛኙ ነገር በዚህ ጥፋት በቦታው የነበሩ ባለሙያዎች ተጠያቂ ተደርገው መባረራቸው ነው። መንግስት በባከኑ ሰዓታት ለአየር መንገዱ ፍጡነ ረዴት ሆኖ ሸገር ከመሸገው የጁንታው ስወረጅ ካላስጣለው በቀር በአውሮፕላኖቹ ደፍሮ መሳፈር የሚያሳቅቅበት ጊዜ ሩቅ አለመሆኑን ለመናገር የነብይ ጸጋን አይጠይቅም። በዚህ አውድ የቀረቡት ዝርዝር ጉዳዮችም ይህንኑ ማስረገጣቸውን ማስተዋሉ ብልህነት ነው። የፓይለቶች ፍልሰት ዛሬ የሰው ደሃ ተደርጎ እንዲሳል የተፈረደበት የኢትዮጵያ አየር መንገድ የአገሪቱ ምልክት የህዝቦቹ አኩራት ሆኖ ማገልገል ሲጀምር ተወልደ ገብረ ማርያም የሚባል ሰው ገና ወደዚህ ምድር አለመምጣቱ እርግጥ ነው። የተማሩ ዜጎች ከመንግስታዊም ሆነ ከግል ተቋማት ቅድሚያ የሚመርጡት መስሪያ ቤትም ነበር ያልነው አሁን ላይ ይህ ደማቅ ስሙ እንደ ጉም እየበነነ ታሪክ ወደ መሆን በማዘመሙ ነው። ከመስረታው ከ1938 እስከ 2003 ዓመተ ምህረት ድረስ ባሉት 65 ዓመታት ከተቋሙ የለቀቁ አብራሪዎችን ቁጥር ከተወልደ የ10 ዓመታት አስተዳደር ዘመን ጋር እንኳን ብናነጻጽረው የርሱ ያስከነዳል። ፍትህ መጽሔት ባደረገችው ማጣራት በዘመነ ተወልደ የሰራተኛ ማህበር አባል በመሆናቸው በቤተሰቦቻቸው የፖለቲካ አቋምና ከበረራ ህግ ውጪ አልሰራም በማለታቸው የተባረሩ እንዲሁም በመልካም አስተዳደር ጦት ተማረው የወጡ የ59 ፓይለቶችን ስም ዝርዝር ለይታለች። ይህ አሃዝ በዲሲፕሊን የተባረሩትንና በተወልደ ትዕዛዝ ኢሚግሬሽን ፓስፖርት ነጥቆ ከሀገር እንዳይወጡ ያደረጋቸውንም አይጨምርም። ከእነዚህ ተሳዳጅ ካፒቴኖች መካከል 12ቱ በኢትሃድ አየር መንገድ B777 እና 787 አውሮፕላን እያበረሩ ሲሆን 6ቱ የኢምሬትን B777 ይከንፉበታል። 4ቱ ደግሞ በናሽናል አየር መንገድ E190 አውሮፕላን ላይ እያገለገሉ ነው።
አንድ ወይም ሁለት ኢትዮጵያውያን ፓይለቶች የተቀጠሩባቸውን አየር መንገዶች መዘርዘሩ አሰልቺ በመሆኑ እናልፈዋለን። በቦይንግ ኩባንያም በርካታ ዜጎች እንዳሉ ይታወቃል። በግልባጩ አየር መንገዱ ለቀጠራቸው የውጭ ዜጋ አብራሪዎች የተጋነነ ወጪ ያወጣል። በርግጥ ነገሩን በመላው ዓለም ከተበተኑ ኢትዮጵያውያን ካፒቴኖች አኳያ ስናየው ዋልት ቢመስልም ጎምዛዛ ሀቅ ነው። ይህም ለምን ሆነ ብሎ የሚጠይቅ የለም። የአባዱላ ገመዳና የአርከበ ቆባዬ ውርድ ሰብሳቢነት እንደው ግል ላይ ጥቅምን ከማሳደድ የዘለለ አይፈይድም። ለዚህም ይመስላል ሰውየው ራሱን 4 ኪሎን የሚጋፋ የቦሌ ንጉስ አድርጎ በመሰየም የተቋሙን ምርጥ ልጆች ከየክፍሉ እየመነጠረ አባሮና ጋፍቶ ሲያበቃ ያረጁ ፓይለቶችን እንደ ቁራሊዮ የመለቃቀም እብሪት የተጠናወተው። በዚህም ላይ የአመራር ድክመት ሲጨመርበት ደግሞ አየር መንገዱ በህይወት በመቆየቱ ራሱ እንደ ተአምር ቢቆጠር አይገርምም። ምናልባት ገና ያልደረስንበት ሴራ ሊኖር ይችላል የሚለው ጥርጣሬ እንደ ተጠበቀ ማለት ነው። ከተወልደ በፊት 5 ጋናውያን አብራሪ ብቻ የነበሩ ሲሆን በአሁን ወቅት የውጭ ዜጋ አብራሪዎች ቁጥር 280 ደርሷል። ይህም ከፍተኛ የሀብት ብክነት ማስከተሉን ለመረዳት በማሳያና አስደግፈው ቦይንግ 777 እና 787 ድሪም ላይነር አውሮፕላኖች እንዲያብሩ የተቀጠሩ ካፒቴኖች በወር 20 ቀን ብቻ የሚሰሩበት ደሞዝ $9,500 ሲሆን የቤት አበል $1,500 እና የበረራ አበል $1,200 ሲደመርበት ክፍያቸው $12,200 ይሆናል። የትርፍ ሰዓት ስራ ሲጨመርበት ደግሞ የትየለሌ ነው። ለምሳሌ ጉንዛሎ ጃቪር ኩንተሮስ የተባለ አብራሪ በሚያዚያ 2020 የወሰደው አጠቃላይ ወርሃዊ ክፍያ $16,224.90 ዶላር እንደሆነ የተቋሙ የሂሳብ መዝገብ ይናገራል። ትርፍ ሰዓቱን ትተን ደሞዝና በላቸውን ብቻ አባስተን እናስለው። በትናንሾቹ አውሮፕላን ላይ የተመደቡት ክፍያቸው አነስ እንደሚል ታሳቢ ይደረግ። 280 ሰዎች እያንዳንዳቸው በየወሩ $12,200 ሲወስዱ $3,416 በየወሩ ይዘው ይሄዳሉ ማለት ነው። በዚህ ሳምንት ረቡዕ የብሔራዊ ባንክ የምንዛሬ ሬት መሰረት ወደ ብር ስንቀይረው 128,650,317 ብር ይወጣል። በአመት 1,543,811 ብር ይሆናል። የውጭ አብራሪዎች ምንም አይነት ግብር አይከፍሉም። ደሞዛቸውን የሚወስዱትም በዶላር ነው። የቦርዱም ሆነ የተወልደ አስተዳደር ግራ ገብነቱን የሚያጎላው ይህንን የተጋነነ ወጪ ቢያንስ በቀላሉ ከግማሽ በታች ማድረግ እየቻሉ በምን ግዴ መባከኑ ነው። ለዚህም ሁለት ማሳያዎችን መጥቀስ ይቻላል። ቀዳሚው አየር መንገዱ በረጅም የአገልግሎት ዘመኑ ያፈራቸው ፓይለቶች በዋና ስራ አስፈጻሚው አምባገነን ባህሪ መባረራቸውና በመልካም አስተዳደር እጦት የተገፉ መብዛታቸው ነው። ሁለተኛው መብረር የማይችሉበት እድሜ ላይ ከሚደርሱ ፓይለቶች ጋር ይያያዛል። የአቪዬሽን ሳይንስ 60 ዓመት የሞላው ካፒቴን ጡረታ እንደሚወጣ ቢያስተምርም እንዳስፈላጊነቱ 5 ዓመት ማራዘምን አይከለክልም። ይህ አይነቱ ድል ብዙ ጊዜ የሚሰጠው ብቃትን ተመርኩዞ እንዳልሆነ ይነገራል። 60 ወይም 65 ዓመት የሞላው ካፒቴን መብረር ቢያቆምም በፓይለት ማሰልጠኛ ትምህርት ቤት ማስተማር ግን ይችላል። ይሁንና የተወልደ አስተዳደር እድሜያቸው ከ60 በታች ወይም ገና ወጣት ካፒቴኖችን በአስተማሪነት መድቦ አሮጌ የፈረንጅ ፓይለቶችን በከፍተኛ ዶላር ይቀጥራል። ጥያቄ፣ ከውጭ ዜጋ ፓይለቶች የሚበዙት 60ኛ የልደት በዓላቸውን ያከበሩ መሆኑን በራሱ ምን ይነግረናል? ምናልባት በግርድፉ ሲታይ ከአመራር ብቃት ማነስና ኃላፊነት ከጎደለው አሰራር የተነሳ ሊሆን ይችላል የሚል ማቅለያ አያጣ ይሆናል። ነገር ግን ውስጡ በደንብ ቢፈተሽ ብሔራዊ ጥቅምን አሳልፎ በመስጠት ወንጀል የሚጠይቅ ሴራ ቢገኝበትም አይደንቅም። ባለፈው ዓመት መልካም አስተዳደርን በተመለከተ በተጠራ ስብሰባ ላይ የማኔጅመንቱ አባላት አጀንዳውን ወደ ጎን ብለው የበጀት ሪፖርት ለማቅረብ ሲሞክሩ ከ200 በላይ ፓይለቶች መድረኩን ረግጠው መውጣታቸውም ስር ሰደዱን ምሬት ያስረግጣል። ስለ ፍላይት ኦፕሬሽን ያነሳነውን አጀንዳ በአንድ ካፒቴን አስተያየት እናሳርገው። መለስ ዜናዊ ተብሎ በተሰየመው አውሮፕላን በበረርኩ ቁጥር ከተራራ ጋር አጋሽ ተሃንደደው አንደደ የሚል ክፉ ሀሳብ ይመጣብኛል። ግቢ ውስጥ በየአመቱ ለሚከበረው የህወሓት የምስረታ ቀን በጀት ይመደብ እንደነበርም አይዘነጋም። ጽንፈኛው አስተዳደር ተወልደ የኢትዮጵያ አየር መንገድን ከተቆጣጠረ በኋላ
ብሔር ተኮር ቅጥር በስፋት መከናወኑን የሚያስረግጡ ማሳያዎች አሉ። ዛሬ ቃየል ሆኖ የሚሳደደው ህወሓት ዘረኝነትን ተቋማዊ የማድረግ ፖሊሲውን ወደ አየር መንገዱ ያሰረገው በእርሱ በኩል ነው ለማለት የሚያስደፍሩ ምልክቶች አሉ። ለተለያዩ ዘረፋ ከመመለመሉ ሰልጣኞች መሃል ትግራውያንን ያበዛውም በግላጭ ነው። የሰልጣኝ አብራሪዎች ባሽ ቁጥር 50 እና 50 ቢን ወይም የበረራ አስተናጋጆች ባሽ ቁጥር 137 እና 138ን ማየቱ ወደ እውነት ይገፋል ይሆናል። በአናቱም አየር መንገዱ የከፋ ኪሳራ ላይ ቢሆንም ተወልደ በአባዱላ ገመዳ ለሚመረው ቦርድም ሆነ ለጠቅላይ ሚኒስትሩ የሚያቀርበው ሪፖርት የውሸት ስለመሆኑ የሚያጋልጡ መረጃዎች አሉ። ዶክተር አብይ አህመድ በቅርቡ ለፓርላማው አየር መንገዱ ትርፋማ እንደሆነ በኩራት ተናግረዋል። የገንዘብ ሚኒስትሩ አህመድ ሺዲም በ2013 በጀት ዓመት የሶስት ወራት እቅድ አፈጻጸምን በተመለከተ በሰጠው መግለጫ የኢትዮጵያ አየር መንገድ የውጭ ምንዛሬ በማመንጨት በኮቪድ-19 ወረርሽኝ ወቅትም ትርፋማ ሆኖ የቀጠለ በመሆኑ ለጊዜው ሽያጩ እንዲቀር ተደርጓል ብለዋል። የመሪዎቹን ሪፖርት ስሁትነት ለማስረገጥ ተወልደ ለጥቂት የማኔጅመንቱ አባላት አየር መንገዱ አተረፈ የተባለው ውሸት እንደሆነ ሲናገር በመርመራ ሪፖርቱ አጠናካሪዎች በድብቅ የተቀረጸውን የድምጽ ማስረጃ በጽሑፍ እናቀርባለን። ከጥቂት የሰላምታ ንግግሮች በኋላ እንዲህ ሲል ማብራሪያውን ይጀምራል። አሁን የፈለኳችሁ አጭር ጊዜ ነው። ብዙ አንፈጅም። ትላንት የቦርድ ስብሰባ ነበረን። ያው ሁላችሁም ነበራችሁ። እዛ የነበርነው ነው አሁን የተሰበሰብነው። ይበልጥ ደግሞ ነገ ስንገናኝ እንነጋገራለን። ምንድነው የፈለኳችሁ? ትንሽ ፐርሰፕሽን ማኔጅመንት እና ኮንፊደንሻሊቲ እንድንጠብቅ ነው። ያው እንዳያችሁት 2019-20 ጥሩ አመት ነው። ትላንትም ተነጋግረናል። ቦርዱም አድንቋል። ግን ያ ማለት ምን ማለት ነው የሚለው ባልሆነ መንገድ ወጥቶ በቃ ድርጅቱ ተርፎለታል። በቃ ተንበሻብሿል። ነገር እንዳይመስል ጥንቃቄ ያስፈልጋል። በተለይ ኢንተርናል ኦዲየንስ ኤክስፔክቴሽን ማኔጅ ማድረግ አለብን። እና በርግጥ 2019-20 ጥሩ ነው። አካውንቲንግ ሲስተማችን ግሎባል ስታንዳርድ IFRS-ን ተጠቅመን እየሰራ ነው። ነገር ግን ከነበረው ክራይሲስ እና አሁን እየቀጠለ ካለው ክራይሲስ አኳያ ስናየው ዲፈር ያደረግናቸው ፔመንቶች አሉ። እና ያ ዲፈር ያደረግናቸው ፔመንቶች ያው በ2020-21 ይመጣሉ። አሁን በ2020 መጨረሻ ኳርተር ይመጣሉ። በትልቁ ደግሞ በ2021 ይመጣሉ። ሶ ኢን ተርምስ ኦፍ ካሽ ፍሎ ማኔጅመንት ሲግኒፊካንት ቻሌንጅ ይዟል። ያው ሁላችሁም እንደምታውቁት በተለይ የአካውንቲንግ ሰዎች ፈለቀ መንግስቱ ሁላችንም እንደምናውቀው ፓስት ፐርፎርማንስ አካውንቲንግ ሲስተም ኢዝ ላጊንግ ኢንዳይሬክተር። ፓስት ፐርፎርማንስ እንጂ ሊዲንግ ኢንዳይሬክተር አይደለም። Whatever you register profit yesterday remains yesterday. It doesn't mean anything today or tomorrow. So ያንን ታሳቢ ማድረግ ያስፈልጋል። ያንን የሚያውቀው በደም የፋይናንስና የአካውንቲንግ ዕውቀቱና ኤክስፒሪየንስ ያለውና አክቹአሊ የሚሰራው ሰው ነው። አቋርጦ በመሃል የገባ ሰው ሁለተኛ profit estimate ነው ሲል ይደመጣል። ተወልደ ይቀጥላል። አዎ እንደውም ምን ይባላል? Profit is an opinion. Cash is a fact ይባላል። profit is an opinion በመጨመር በመቀነስ ልታሳንሰው ልታሳድገው ትችላለህ። ዲፈራል አካባቢው ልታሳንሰው ልታሳድገው ትችላለህ። በድጋሚ አቋርጦ የገባ ሰው በዚያ ላይ leading indirector is the worst ነው። በቃ ያ worst is yet to come ካለ በኋላ ተወልደ ይቀጥላል። አዎ inventory-ን በማስተካከል average weight average ምናምን በመለዋወጥ accounting-ን ልትቀንስ ወይም ልትጨምር ትችላለህ። illegal ነገር ውስጥ ሳትገባ ማለት ነው። ስለዚህ profit is an opinion, cash is a fact ይባላል። ለውጭ ሰው ግን already ሚዲያው ምናምኑ በቃ ከፍቷል ይላል። ለፕሮሞሽን ስትል አንተም ታደርጋለህ። ስለዚህ ይሄንን extremely confidential መያዝ ያስፈልጋል። ይሄንን አንብቦ እርምጃ የመወሰዱ እዳ ሆን ተብሎ የተነገራቸውን የሐሰት መረጃ እንደወረደ አስተጋብተው ለህዝባዊ ግምት የተዳረጉ መሪዎች ናቸው። በዚህ አጋጣሚ የተወልደን ንግግር የድምጽ ቅጂ የሚፈልግ ሚዲያ ከፍተህ ቢሮ መውሰድ እንደሚችል እንገልጻለን። በኢትዮጵያ አየር መንገድ ሰራተኞች መሃል የብሔርና የሃይማኖት ክፍፍልን በማስረግ አደገኛ ፍጥጫ እንዲኖር የተደረገበትን ሴራ ጨምሮ የተለያዩ የመርመራ ግኝቶቹ ቀሪ ክፍል ሳምንት ይቀርባል።